ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ የዚህን ዳንቴል አሰራር ይዤላችሁ መጥቻለሁ። ፌስቡክ ላይ ልጆች መደመር መቀነስ በአራት ማዕዘን እንዴት ነው የሚሰራው ብላችሁኝ ተጠይቃችሁኝ ልጆች ነው። ሌሎቻችሁም ከወደዳችሁት እንሰራለን አብረን። እንደምታዩት የዳንቴል አራት ማዕዘን ነው፣ ግን በተለምዶ ማዕዘን የምንሰራው አይነት ሳይሆን ትንሽ ለየት ያለ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ ይህንን የዳንቴል ስራው ለምትፈልጉት አይነት ለምትፈልጉት ነገር ልትጠቀሙት ትችላላችሁ። እኔ በአረንጓዴ ቢጫ ቀይ እንደዚህ መሀሉን ነው የሰራሁት፣ ግን ዙሪያውን በትልቁ በነጭ ለመጨረስ ነው የፈለግኩት። ለህፃን ልጅ አልጋ ልብስ ወይንም ለትልቅ አልጋ ልብስ ለመጠቀም ነው ያሰብኩት። ክሩም ትንሽ ወፈር ያለ ነው። ለአልጋ ልብስ የሚሆን ክር ነው የምጠቀመው። ቀጠን ባለ ክር ለጠረጴዛ፣ ለመሶብ፣ ለእንጀራ ምናምን መሸፈኛ ለሚሆን መጠቀምም ትችላላችሁ። አሰራሩ የክሩ መጠን ቢለያይም ቁጥሩ ያው አንድ አይነት ነው። እሺ፣ ሸምቀቆ በመስራት እንጀምራለን። እንደዚህ ሸምቀቆ ከሰራን በኋላ ይችኛዋን ወደዚህኛው ጋር እናዞራታለን። እንደዚህ ጎትተን እናጠብቃት የምንችለዋን ክር ማለት ነው። እዚህኛው ላይ እንደዚህ እናደርግና ኪሮሻችንን በመሀል አሳልፈን ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ይህ ሶስት ሰንሰል ልክ እንደ አንድ ድርብ ክሮሼት ነው። ከዛ አጠገቡ ሁለት ድርብ ክሮሼት፣ አንድ፣ ሁለት፣ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት፣ ሶስት ድርብ ክሮሼ። አንድ፣ ሁለት፣ ሶስት። ሶስት ሰንሰል፣ ሶስት ድርብ ክሮሼ። ሁለት ጊዜ ተጨማሪ ሰርተን በድጋሚ እንገናኛለን። እንደዚህ አንድ፣ ሁለት፣ ሶስት፣ አራት ድርብ ክሮሼ ከሶስት ሰንሰል ጋር ሶስቱን ብቻ ከሰራን በኋላ እዚህ ጋር ሸምቀቋችን ያለችዋን ክር በጀርባ በኩል እንደዚህ ስናጠብቀው እንደዚህ ግጥም ያለ ይሆንልናል። እዚህ ላይ እንደምታዩት እዚህ ክብ ቅርጽ የለውም፣ ድፍን ያለ እንደ አበባ ነች የምትመጣለን። እዚህ ጋር ትንሽ ለየት ያለ አሳያችኋለሁኝ። ሶስት ሰንሰል እያደረግን ነበረ፣ ሶስቱን ዙር የሰራ ነው። እዚህ ጋር በሰንሰል ሳይሆን የምናገናኘው የምናደርገው እዚህ ጋር አንድ ሰንሰል እንሰራና ድርብ ክሮሼ አንድ፣ ሁለት፣ ሶስተኛው ሰንሰል ላይ እንሄድና ያላለቀለት ድርብ ክሮሼት እንሰራለን። ሙሉውን እንደዚህ እንወስደዋለን። እንደዚህ አራት ማዕዘን ይመጣልናል እንደምታዩት ማለት ነው። ሶስት ሰንሰል አንድ፣ ሁለት፣ ሶስት። እዛው እዚህ አጠገቡ ጋር አንድ ድርብ ክሮሼ እዚህ የጠለፍንበት ቦታ ላይ ድርብ ግማሽ ድርብ ክሮሼ ታችን ላይ አንድ ድርብ ክሮሼ ሁለተኛውን አጠገቡ ባለው ሶስተኛውን እዚህ ጋር እንሰራና
እዚኛው ጋር ሁለት ድርብ ክሮሼት እንሰራለን። አንድ ሁለት። እዚህ ጋር ሶስት ሰንሰል ልክ እንደ አንድ ድርብ ክሮሼት ነው። አንድ ድርብ ክሮሼት እዚህ ጋር ሰርተናል። ሶስት መሀሉ ላይ እዚህ ጋር ሁለት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ድርብ ክሮሼት ይመጣልናል። ከዛ ሶስት ሰንሰል አንድ ሁለት ሶስት ሁለት ድርብ ክሮሼ እዛው ተመሳሳይ ቦታ ላይ አንድ ሁለት፣ ከዛ ሲ ሶስት ድርብ ክሮሼ ሁለት ሶስት አምስት ይመጣልናል። እስከዚህ ጋር የመጨረሻው እዚህ ሶስት ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሼት ከሰራን በኋላ ሶስት ሰንሰል አንድ ሁለት ሶስት ሁለት ድርብ ክሮሼ ተመሳሳይ ቦታ ሶስት ድርብ እዚህ ጋር ሁለት ድርብ ክሮሼ ሶስት ሰንሰል እያደረግን እዚህ የመጨረሻውን ሁለት ድርብ ክሮሼት ከሰራን በኋላ በድጋሚ እንገናኛለን። እንደዚህ እንደምታዩት ቆንጆ አራት ማዕዘን ዳንቴል ይሰጠናል። ከዛ እዚህ ሶስት ሰንሰል ማነው አንድ ነት ሰንሰል ግማሽ ድርብ ክሮሼ የሰራንበት ቦታ ላይ የመጨረሻ ሁለት ድርብ ክሮሼታችንን እንሰራና አንድ ሰንሰል አንድ ሁለት ሶስተኛዋ ላይ ሄደን ያላለቀለት ግማሽ ድርብ ክሮሼት እንሰራለን። ይሄ እንደምታዩት እዚህ ጋር ማዕዘኑ ላይ ሶስት ሶስት ሰንሰል የሰራ ነውን እንደ ሰንሰል ይሆንልናል ማለት ነው። ከዛ ሶስት ሰንሰል አንድ ሁለት ሶስት እዛው ላይ እዚችኛዋ ጋር አንድ ድርብ ክሮሼ እዚህ ግማሽ ድርብ ክሮሼ የጠለፍንበት ሶስተኛ ሰንሰላችን ላይ ደግመን አንድ ድርብ ክሮሼ ከዛ በሁሉም ላይ ባሉት ቦታዎች ላይ አንዳንድ ድርብ ክሮሼ እንሰራለን። አዲስ ለመጣችሁ ልጆች እንኳን ደህና መጣችሁ። አብራችሁኝም ላላችሁት እንኳን ሰላም ቆያችሁኝ። መጀመሪያ ላይ ማለት ነበረብኝ። ሁለት ድርብ ክሮሼ ከዛ ሶስት ሰንሰል ሁለት ሶስት ሁለት ድርብ ክሮሼ እዛው ላይ ከዛ እዚህ በእያንዳንዱ ላይ ድርብ ክሮሼ እዚህ ጋር ሁለት ድርብ ክሮሼ ዘጠኝ ይመጣልናል። ከላይ ያለው ቆይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ ዘጠኝ አልኩ ይቅርታ፣ አስራ አንድ ይመጣልናል። ዙሩን እዚኛው ጋር እስክትደርሱ ድረስ ስሩና በድጋሚ እንገናኛለን። እንደዚህ እንደምታዩት ይመጣላችኋል። 11 11 11 11 ማለት ነው። ከሶስት ሶስት ሰንሰል ጋር ሶስቱ ቦታ ላይ ማለት ነው። የመጨረሻው ላይ እዚህ ጋር ምን ጊዜም ስንደርስ አንድ ሰንሰል አንድ ሁለት ሶስት ያላለቀለት ግማሽ ድርብ ክሮሼ እንደዚህ ሁሉንም አንድ ላይ ወስደን ሶስት ሰንሰል ሰርተን ዙራችንን እንቀጥላለን። አንድ ሁለት ሶስት ድርብ ክሮሼ ይሄኛው 15 ይመጣላችኋል። ካልተሳሳትኩኝ 1 2 3 4 5 9 15 አራተኛው ዙር ልክ ታችኛውን እንደሰራ ነው። አራተኛው ዙር 15 ይመጣል። ይሄኛው 19 ይመጣል። ልክ እዚህኛው ዙር ጋር ስትደርሱ እነዚህን እንዴት እንደምንቀነስ አሳያቸዋለሁ። ተጨማሪ ከዚህኛው ጋር አንድ ሁለት ዙር ዙሩና በድጋሚ አገኛቸዋለሁኝ።
እሺ፣ ሁለቱን ተጨማሪ ዙር ሰርታችሁ ስትጨርሱ እነዚህ ድርብ ክሮሸት 19 19 ይሆናሉ። ልክ እንደዚህ እንደምታዩት ምንም ያልጎደጎደ ለጥ ያለ አራት ማዕዘን ዳንቴል ይሰጠናል። በዚሁ መቀጠል የምትፈልጉ ልጆች ካላችሁ በዚሁ ትልቅ አራት ማዕዘን ዳንቴል ልትሰሩ ትችላላችሁ። እኔ አሁን መደመር መቀነስ ስለማሳያችሁ አሁን ይሄንን እንዴት እንደምንቀንሰው አሳያችኋለሁ። የመጨረሻ ይቀረኛል። እኔ አንድ ሰንሰል፣ አንድ ሁለት ሶስት፣ ግማሽ ድርብ ክሮሼ፣ ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። እዚህ ጋር ስንጀምር በሶስት ድርብ ክሮሼት ነው የጀመርነው። እዚህ ጋር ልክ እንደምታዩት ይሄ ልክ ይሄኛው ሲያልቅ እዚህ ጋር ሶስት ሶስት አድርገን ያው ሁለት እነዚህ መደመር ብስኩት፣ የስብርባሪ ብስኩት ምናምን የሚሉትም አሉ። ዳይመንድ ቅርጽ የሚባልም አለ። ስሙን በትክክል እኔ እርግጠኛ ልሆን አልቻልኩም። መደመር መቀነስ በተለምዶ እንለዋለን። ብስኩት ስራ የሚሉትም ሰዎች አሉ። ዳይመንድም የሚባል አለ። የተመቻችሁን ስም መስጠት ትችላላችሁ። አሁን እዚህ ጋር አንዷን እየቀነስን የዚህኛውን ክፍል ማለት ነው የሁለቱን እንጀምራለን ማለት ነው። እዚህ ሶስት ሰንሰል ከሰራን በኋላ ተጨማሪ ሁለት ድርብ ክሮሼት እንሰራለን። አንድ ሁለት ይቅርታ። እዚህ ጋር ልክ እንደጀመር ነው ሶስት ድርብ ክሮሼት ማለት ነው። ከዛ ሁለት ሰንሰል እዚህ ጋር አንድ ሁለት እንዘልና ይታያል አይደል? አንድ ሁለት። ከዛ ድርብ ክሮሼት እንሰራለን ከላይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት ሶስት አስራ አራት አስራ አምስት። ካስተዋላችሁት ይሄ ረጅሙ አንዱ ማለት ነው 19 ነው። ከዛ ስንቀንሰው እዚህ ጋር እንደምታዩት ወረታች እንደዚህ ዘግዝቀን ብናየው 15 እዚህ ጋር 11 7 3 ሆኖ ነው የሚያልቀው። አሁን ይህንን 15 ከሰራን በኋላ እዚህ ጋር ያሉትን ሁለቱ ቦታዎች ላይ አንሰራም። ሁለት ሰንሰል፣ ሶስት ድርብ ክሮሼ፣ አንድ ሁለት ሶስት። ከዛ እዛው ቦታ ላይ ሶስት ሰንሰል እንሰራና ሶስት ድርብ ክሮሼ ሁለት ሶስት ሁለት ሰንሰል እንደዚህ ይመጣል። አንድ ሁለቱን ዘለን ሶስተኛው ላይ 15 ድርብ ክሮሼ ከላይ እንደዚህ እዚህ ድረስ እንሰራለን። ሁለቱን እዚህ ጋር እና እዚህ ጋር እንሰራም እንዘልና ልክ እንደዚህ ሶስት ድርብ ክሮሼ ሶስት ሰንሰል እዚህኛው ጋር እና እዚህኛው ጋር። ከዛ ይሄኛውን 15 ድርብ ክሮሼቱን ከሰራችሁ በኋላ እዚህ ጋር ስትደርሱ በድጋሚ እንገናኛለን። ዙሩን ስትጨርሱ
እንደዚህ ነው የሚመጣው። ሁለት ሰንሰል ሰርቻለሁ የመጨረሻው ላይ። ከዛ ሶስት ድርብ ክሮሼ፣ አንድ ሁለት ሶስት፣ አንድ ሰንሰል ያላለቀለት ግማሽ ድርብ ክሮሼ፣ አንድ ሁለት፣ ሶስተኛ ሰንሰል ያለበት ቦታ ላይ ሄደን ሙሉውን አንዴ እንደዚህ እናሳልፈዋለን። ልክ ከታች እንደሰራ ነው ነው ብዙም የሚከብድ ስራ አይደለም ይሄ። ሶስት ሰንሰል፣ አንድ ሁለት ሶስት። እዚህ ጋር ካስታወሳችሁ ሶስት ሶስቱን ከሰራን በኋላ ሁለት ድርብ ክሮሼት እያደረግን ነው ከመጀመሪያ የጀመር ነው። ይህንን ስናስ እያሰፋ ነው ስንሄደው ስንሄድ ማለት ነው። ከዛ ሶስት ሰንሰሉ አጠገብ አንድ ድርብ ክሮሸ፣ ያው ሰንሰሉ እንደ አንድ ድርብ ክሮሸት ስለሚቆጠር እዚ ጋር ያገናኘንበት ቦታ ላይ አንድ ተጨማሪ ድርብ ክሮሸ፣ አንድ ሁለት ሶስት፣ ከሰንሰሉ ጋር አራት አምስት፣ እዚ ጋር ሁለት እንሰራለን ልክ ከታች እንደሰራ ነው። ሰባት ይመጣልናል። ልክ እዚህ ጋር ሰባት እንዳለን ማለት ነው። ከዛ ሁለት ሰንሰል አንድ ሁለት፣ ልክ ከታች ሁለት እንደዘለለው አንድ ሁለት እንዘላለን። ድርብ ክሮሼ ከላይ እንሰራለን እየቀነስን ማለት ነው። ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። 11 ነው መምጣት ያለበት። 11 ሁለቱን እንዘላለን። አንድ ሁለት ሰንሰል ሰርተን እዚህ ጋር ሁለት ድርብ ክሮሼ በእያንዳንዱ ላይ ተጨማሪ ሶስት ድርብ ክሮሼት እንሰራለን። ሰባት ይመጣልናል አጠቃላይ ማለት ነው። አንድ ሁለት ከዛ ሶስት ሰንሰል አንድ ሁለት ሶስት። በዚህኛው መስመር ብቻ ይሄ ልክ እንደ ማዕዘን ባለበት ቦታ ላይ ብቻ ነው ሶስት ሰንሰል የምታደርጉት። ከዚህኛው ውጪ የመጨረሻ አንድ ሰንሰል በግማሽ ድርብ ክሮሼት ከምናገናኝበት ውጪ እዚህ ጋር ምንጊዜም ሶስት ሰንሰል ነው የምናደርገው። እዚህ ጋር የምንቀንስበት እና የምንደምርበት ቦታ ላይ እንደምታዩት ክፍተቱ ሁሉም እኩል ነው። በሁለት በሁለት ሰንሰል ነው የሚሄደው። እሺ ሶስት ሰንሰላችንን ከሰራን በኋላ እዚሁ ሁለት ድርብ ክሮሼ ሶስቱን ከላይ ሶስት ድርብ ክሮሼ ከታች ካለው ከላይኛው ቦታ ላይ ሁለቱን እዚህ ጋር ከዛ ሁለት ሰንሰል አንድ ሁለት ዘለን ሶስተኛው ላይ ላዩ ላይ 11 ድርብ ክሮሸት እዚህ ላይ እንደምታዩት እዚህኛው ላይ ነን። አሁን 11 ድርብ ክሮሸት ሁለት እዚህ ጋር ነን። ይቅርታ የዚህን ሱር ነው የምንሰራው። በዚሁ ላሳያችሁ፣ እዚህ ጋር ሰባት፣ ይሄ የምንቀንሰው 11 እየሆነልን ይሄዳል። ዙሪያውን ጨርሱና በድጋሚ እንገናኛለን።
እንደዚህ ነው የሚመጣው። እዩት፣ እንደምታዩት እዚህ ጋር ልክ እንደጀመር ነው። እዚህ ጋር በሁለቱም በኩል ጀምረናል። በየማዕዘን አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ ስምንት ነው የሚሆነው። ያው ግን በዚህኛው ማዕዘን ሁለት፣ በዚህኛው ሁለት እየሆነ አንድ፣ ይህኛው ሁለት፣ ከዛ ሶስት፣ አራት እያለ ነው የሚቀጥለው። እዚህ ጋር የመጨረሻ ሁለቱ ድርብ ክሮሼት ይቀሩኛል። አንድ ሁለት። እዚህ ጋር ያው እንደነገርኳችሁ ከታች ጀምሮ ሰርተን እንደመጣ ነው። አንድ ነጠላ ክሮሼ፣ አንድ ሁለት ሶስት፣ ሶስተኛው ሰንሰልን ቆጥረን ያላለቀለት ግማሽ ድርብ ክሮሼት እንሰራና ስራችንን ተመሳሳይ እንቀጥላለን ማለት ነው። አንድ ሁለት ሶስት ሰንሰል ድርብ ክሮሼ አጠገብ እዛችው ቦታዋ ላይ ድርብ ክሮሼ ያስገባንበት ቦታ ላይ አንድ ተጨማሪ ድርብ ክሮሼ ከዛ በእያንዳንዱ ላይ እዚህ ጋር እየደመርን ነው የምንሄደው። ሁለት ድርብ ክሮሼ መጨረሻው ላይ ከዛ ሁለት ሰንሰል እዚህ ጋር እንደምራለን። እዚህ ጋር እየቀነስን የምንሄደው ማለት ነው። እዚህ ጋር ላሳያችሁ፣ የመጀመሪያው ሶስት ድርብ ክሮሼት ነው። የሁለተኛው አንድ ሁለት ሶስት አራት አምስት ስድስት ሰባት ከላይ ያለው 11 ነው የሚመጣው። ልክ ከታች እንደ ይሄኛውን እንደሰራ ነው ማለት ነው የምታደርጉት። እዚኛው ላይ ላሳያችሁ፣ ይሄኛው እንደዚህ እንደምታዩት ሰባት ነው የሚመጣው። አሁን ይሄኛውን ሱር ስትሰሩ ማለት ነው 1 2 3 4 5 6 7 እዚህ ጋር ስትደርሱ ሁለት ሰንሰል ሁለት ድርብ ክሮሼ ይሄንን እያረዘማችሁት ልክ አሁን ያለንበት ቦታ እዚኛው ላይ ነው። እንደምታዩት እንደዚህ እየሰራችሁ ይሄኛውን እየቀነሳችሁ የመጨረሻው ሶስት ሲመጣላችሁ ሶስት ይመጣል። እንደዚህ የመጨረሻው ዙር ይሄኛው ሶስተኛው ሲመጣ የዚህኛው አንድ ሁለት ሶስት አራተኛው ዙር ነው የሚሆነው ማለት ነው። የዚህኛው የመጨረሻው ስትደርሱ እቺ የመጀመሪያዋን መደመር መቀነሷን ስትጨርሱ ማለት ነው። ከዛ የመጨረሻውን ይሄኛውን ረጅሙን 19ን ድርብ ክሮሼት ስትሰሩ እዚህ ጋር ሶስት ድርብ ክሮሼት የመጨረሻ እየሰራሽበት ላይ ከላኛው በሁለት ሰንሰለው የምታሳልፉት ማለት ነው። እንደዚህ ቀጥታ ከዛ ስራችሁን ትጨርሱና ሁለተኛ ይሄኛውን ዙር ስትጀምሩ ልክ እዚህ ጋር እንደጀመር ነው። እዚኛው ለመልሼ ላሳያችሁ። እዚኛው ጋር እንደጀመር ነው አድርጋችሁ ነው የምትሰሩት። ያው ሶስት የመደመር መቀነሱ ሲመጣ እዚህ ጋር በሰንሰል መሀሉ ላይ የመጀመሪያዋ የችኛዋ ስታልቅ በሰንሰል እዚህ ጋር በሁለት ሰንሰል የከፈላችሁበት ቦታ ላይ ሶስት ድርብ ክሮሼ እዚህ ጋርም እንደምታዩት ሶስት ድርብ ክሮሼ ሶስት ድርብ ክሮሼ በሁለት ሰንሰል እያደረግን ማለት ነው። ሶስት ድርብ ማነው ሶስት ሰንሰል የምታደርጉት ግን እነዚህ መስመሮቹ ያሉበት ብቻ ቦታ ላይ ነው። እንደ አራት ማዕዘን የሚከፍልልን ቦታ ላይ ብቻ ነው። ትንሽ ከበድ ካላችሁ ኮመንት መስጫው ቦታ ላይ ወይንም ኢትዮ ክሮሼት የሚለው ፌስቡክ ላይ መሴንጀር ላይ ክፍል ሁለትን ከዚሁ እንድቀጥል የምትፈልጉ ክልሎች ካላችሁ እቀጥላለሁኝ፣ ክፍል ሁለት ሰራለሁኝ። የማይከብድ ከሆነ በዚሁ ልትቀጥሉ ትችላላችሁ። ምክንያቱም ስራው ተደጋጋሚ ስለሆነ ነው እዚህ ድረስ ያሳየኋችሁ። ሶስት አራት አምስት እያለ ነው መደመር መቀነሱ የሚቀጥለው። ስለነበረን ቆይታ በጣም አመሰግናለሁኝ።
አስተያየታችሁን ኮመንት መስጫ ቦታው ላይ ልትሰውሉኝ ትችላላችሁ። እንደ ሁልጊዜው መሴንጀር ላይ ወይንም ኢንስታግራም ላይ ላኩልኝ። ያላችሁን አስተያየት ጥያቄም ካለ ችግር የለም እመልሳለሁኝ በኦንላይን በሆንኩበት ሰዓት። ሰላም፣ ፍቅር፣ ጤና ባላችሁበት ይሁን። ላይክ፣ ሰብስክራይብ፣ ሼር ከጓደኞቻችሁ ጋር ማድረጋችሁን አትርሱ። አመሰግናለሁ ስለነበረን ቆይታ። ሰላም።